ሱብሃንአላህ። ገና ለገና አክራሪ ይባላል ወይ ብሎ ጺሙን የሚላጭ ስንት ሰው ነው ያለው በየመስሪያ ቤቱ ማለት ነው። ሙስሊሙ አክራሪ ላለመባል ጺሙን ይላጫል፣ ካፊሩ ግን እስከ አንገቱ ድረስ ታንቆ ከረባት አድርጎ ከከረባቱ ስር አሽልቆ መስቀሉን ያወጣዋል። አንገቱ ላይ ያለውን መስቀል ይበጥስ፣ እኔም ጺሜን ይላጫለሁ በለው። የሃይማኖቱ መገለጫ ነው ካለ እኔም የሃይማኖቴ መገለጫ ነው ብሎ መናገር ነው። አንዳንዱማ ዛሬ አለቃው ጋር በሚሄድበት ሰዓት አለቃው ካፊር ከሆነ አሰላሙ አለይኩም ሲባል በጣም ይተናነቀዋል ለመመለስ ማለት ነው። ሰላም ነው ብሎ የሚያልፋለ። ሱብሃንአላህ፣ ወላሂ ከዚህ በላይ ውርደት አለ እንዴ? ይኽላስ ቲዩ። ይህ ሶስተኛው ምልክታቸው ሲሆን አልዓላመቱ ራቢዓ አራተኛው ምልክታቸው ደግሞ አነሆም እነሱ አማኞች፣ ትክክለኛ አማኞች፣ ትክክለኛ አላህ የሚወዳቸው እነሱም አላህን የሚወዱ ትክክለኛ አማኞች። ላተእኹዙሁም አይዛቸውም፣ ላተእኹዙሁም አይዛቸውም። ፊላሂ ለአላህ ብለው በሰሩት ነገር ላይ ለአላህ ብለው በሰሩት ነገር ላይ አይዛቸውም። ለውመቱ ላኢም፣ ለውማህ ማለት ወቀሳ ማለት ነው። ወቀሳ ላኢም የወቃሾች የወቃሾች ወቀሳ ምንም ተጽዕኖ የማይፈጥርባቸው ማለት ነው። ምንም ተጽዕኖ የማይፈጥርባቸው ጋያቸው፣ ሙራዳቸው፣ ጎላቸው፣ ዓላማቸው አላህን ማስወደድ ነው። ስለዚህ አላህን በሚያስወድዱበት ነገር ላይ ወይም ይህ ነገር አላህ ይወደዋል ብሎ ሸሪዓ ላይ የተቀመጠላቸውን ነገር ተግባራዊ ለማድረግ እገሌ ይስቅብኛል፣ እገሌ ይሳለቅብኛል፣ እገሌ ዝቅ ያደርገኛል፣ እገሌ እንዲህ ይለኛል ብለው ወደ ሰዎች ወቀሳ ዞር ሳይሉ ዓላማቸውን የሚያሳኩ ናቸው አለ። ዛሬ ስንቱ ነው ኢስላም ላይ ሆኖ ሱብሃንአላህ፣ ኢስላም ላይ ሆኖ ትክክለኛ ብቸኛው አማራጭ የሌለው እምነት አላህ ዘንድ ተቀባይነት ያለው እምነት ኢስላምን ይዞ ኢስላም ያዘዘውን ነገር ለመተግበር ገና ለገና ከሃዲያኖች ምን ይሉኛል ብሎ ስንትና ስንት ሱናዎችን የሚተው ስንት ሰው አለ። ሱብሃንአላህ። ገና ለገና አክራሪ ይባላል ወይም ብሎ ጺሙን የሚላጭ ስንት ሰው ነው ያለው በየመስሪያ ቤቱ ማለት ነው። ሙስሊሙ አክራሪ ላለመባል ጺሙን ይላጫል፣ ካፊሩ ግን እስከ አንገቱ ድረስ ታንቆ ከረባት አድርጎ ከከረባቱ ስር አሽልቆ መስቀሉን ያወጣዋል። እሱ አያፍርም ባጢል ዲን ላይ ሆኖ ማለት ነው። ሙስሊሙ ግን ትክክለኛ እምነት ላይ ሆኖ ገና ለገና ጺሜን ካሳደግኩኝ ይባላል ወይም በሚል ስጋት ማለት ነው ጺሙን ይላጫል። ለምን? ገና ለገና አክራሪ ይባላል ወይም ብሎ ሱሪውን ያስረዝማል። ለምን? መብት ነው፣ መጋፈጥ ነው፣ የአክራሪነት ምልክት ነው ካለ አሳየኝ ህገ መንግስቱ ላይ አሳየኝ እንትኑ ላይ ብሎ መጋፈጥ ነው እስከ መጨረሻ ድረስ። ሙስሊሞች ዲናቸውን ተግባራዊ ለማድረግ መብታቸውን እስከ ጥግ ድረስ ለማስከበር ፈርተው አያውቁም። መፍራት አያስፈልግም፣ መናገር ነው። ሰዎች ግን ደርሶባቸው ሳይሆን ሳይደርስባቸው ነው የሚሰጉት ቀድሞ ማለት ነው። እንዲህ ይባላለሁ፣ እንዲህ ይባላለሁ ገና ለገና ማለት ነው። አንተ ለአላህ ብለህ እስካደረግከው ድረስ ጺምህንም ማሳደግ ሊሆን ይችላል፣ ሱሪህንም ማሳጠር ሊሆን ይችላል፣ ሌሎችም ሸሪዓ ያዘዛቸውን ነገራቶች ስትፈጽም ለአላህ ብለህ እስካደረግከው ድረስ ልታፍር አይገባም። አላህ ስብሓነ ወተዓላ ምን ብለዋል? የወቃሾችን ወቀሳ ከግምት የማያስገቡ ስንት ተብለዋል? ሶሓባዎች ከጎን በሙናፊቆች ከጎን በከሃዲያኖች በሙሽሪኮች ስንት ተብለዋል? ነገር ግን ዓላማቸው ትልቁ ዓላማቸው አላህን ማስወደድ ስለሆነ የነኝህን ወቀሳ ከግምት አላስገቡትም ማለት ነው። ስለዚህ ዛሬም እኛ ይህንን ሆኖ ተግባራዊ ማድረግ ያለብን በጣም ይገርማል እኮ ሐቂቀተን አስለን መስቀሉን ግልጽ አድርጎ ትልቅ ሶሊብ አንገቱ ላይ ተሸክሞ ሲሄድ አክራሪ ካልተባለ አንተ በጺምህ እንዴት ነው አክራሪ የምትባለው? መጋፈጥ አለብን። እንዴት አክራሪ ይባላል? ጺምህን ላጭ ስትባል መስቀሉን ይቁረጥ ብለህ ተናገር። አበቃ። አንገቱ ላይ ያለውን መስቀል ይበጥስ፣ እኔም ጺሜን ላጫለሁ በለው። የሃይማኖቱ መገለጫ ነው ካለ እኔም የሃይማኖት መገለጫ ነው ብሎ መናገር ነው። በዛ ልክ ነው መደረግ ያለበት። እህቶችም ገና ለገና ይሁን ነገር ይደርስብናል ብለው ሂጃብ ከማድረግ ወይ ቤተሰቦቻቸው ወይ ጓደኞቻቸው ወይ ያሉበት ማህበረሰብ ይወቅሰናል በሚል ሳቦት ፈርተው ይተውታል። መሆን የለበትም። ላ ኑዕጢ ደንየተ ፊ ዲኒና፣ በዲናችን የበታችነት ማሳየት የለብን። ወላሂ ትክክለኛ እምነት ነው። አይደለንም እኛ ከሃዲያኖች የሚመሰክሩት ነው። ግልጽ ነው አይደል? ክርስቲያኑን ብትጠይቀው ትክክለኛ እምነት ኢስላም መሆኑን ያውቃል። ለዛ ነው ጥረት የሚያደርጉት ሰዎች ወደ ሐቁ መንገድ እንዳይመጡ ማለት ነው። ስለዚህ እኛ በተቻለን አቅም ጥረት ማድረግ አለብን። ለአላህ ብለን የሰራነው ነገር ገና ለገና እገሌ እንዲህ ይለኛል ብለን መተው የለብንም ማለት ነው። አጠንክረን መያዝ አለብን። አንዳንዱማ ዛሬ ከመስሪያ ቤት
በሚቀጠርበት ሰዓት ወይም የመንግስት ሰራተኛ ሆኖ ወይም የሆነ ቦታ ላይ አለቃው ጋር በሚሄድበት ሰዓት አለቃው ካፊር ከሆነ አሰላሙ አለይኩም ሲባል በጣም ይተናነቀዋል ለመመለስ ማለት ነው። ሰላም ነው ብሎ የሚያልፋል። ሱብሃንአላህ ወላሂ ከዚህ በላይ ውርደት አለ እንዴ? ወአለይኩም ሰላም አትለም እንዴ? ምን ችግር አለው? ያባረህ እስኪ በዚህ ወአለይኩም ሰላም ማለት ከሥራ ያስባራል ከተባለ ያባረህ እስኪ። አንተ መጋፈጥ ነው እስከመጨረሻ። በዚህ ካባረህ ያባረህ ችግር የለው። ለአንተ አላህ ሱብሃነ ወተዓላ የተሻለ ነገር ጽፎልሃል። ግን ምንም አይልም እኮ እሱ። ገና ለገና ፍርሃት ስጋት ማለት አያስፈልግም። ወላሂ በዲናችን የበታችነት ልናሳይ አይገባም። በተአምር ካፊር ወንድ ሆኖ ነጠላ ተከናንቦ ሲሄድ አትፈርበት እየተባለ ቤተ ክርስቲያን ላይ ምን ይደረግለታል? ያጃግኑታል። በነጠላ አትፈርበት መስቀል ኃይሌ ነው እያለ አንገቱ ላይ አንጠልጥሎ ይሄዳል። እሱ በእንጨት ተመክቶ ሲንቀሳቀስ እንጨት አንጠልጥሎ ሲሄድ አንተ ልቦናህ ላይ ያለው የአላህ ስብሓነ ወተዓላ ልቅና እንዴት ያሳፍርሃል? ኧረ ወላሂ በዲናችን የበታችነት ማሳየት የለብንም። በአላህ የበላይ እንሆን፣ እንኩራበት እንኩራበት። ካፌ ምግብ ስትበሉ ነቢዩ ዓለይሂ ሰላቱ ወሰላም ምግብ ከበላችሁ በኋላ እጃችሁ ላይ ያለውን ሳትልሱት እንዳታጥቡት ወይም እንዳትጠርጉት ብለዋል። እንላሰው፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና። ገና ለገና ካፊሩ ያኛል ብሎ ዞር ዞር ብሎ እጁን ጠራርጎ የሚወጣለ ለምን? እንደውም ቅርብ ጊዜ የህክምና ባለሙያዎች ደርሰውበታል አሉ። ባይደርሱበትም እንቀበላለን ነቢዩ ዓለይሂ ሰላም ስለነገሩ ዳይጀስትን ወይም ደግሞ የምግብ እንትንን ያፋጥናል ብለዋል። እዚህ ጥፍራችን ውስጥ ያሉት ኢንዛይሞች ያፋጥኑታል አሉ። እንግዲህ ያለሙያ የገባው የተባለውን ነው። ባይሉም ነቢዩ ዓለይሂ ሰላቱ ወሰላም ስለነገሩን እንቀበላለን። ስለዚህ እጃችንን መላስ ነው። አንድ ኡስታዝ ነበሩ መቀሌ ዩኒቨርሲቲ ላይ ነበሩና ሲማቸውን አሳድገው ሲሄዱ እንግዲህ ከደረስነት በኋላ ነው ትምህርት ጀምረው የመጀመሪያ ዲግሪያቸውን እየተማሩ በጣም እንግዲህ እንትን ነበረ መቀሌ ዩኒቨርሲቲ ማለት ነው። መቀሌ ዩኒቨርሲቲ ላይ ካፌ ላይ ምግብ ሲበሉ ያኔ እያንዳንዱ ያለውን ነገር የተሰጣቸውን ሟጠው ሲበሉ ሰዎች ይገረሙ ነበር፣ በጣም ይገረሙ ነበር። ከዛ ደግሞ ጣታቸውን ሲልሱ ተገርመው ያያቸዋል። ኧረ ምን አጨናነቃችሁ ብለው ተነስተው ይልሱ ነበር፣ እንደዚህ ዞር ዞር እያሉ ማለት ምን አጨናነቃችሁ እኔን ለማየት አታዩኝም እያሉ በዚህ መልክ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የነገሩንን ወላሂ ልንኮራበት ነው የሚገባን እንጂ ለምንድን ነው የምናፍረው? ለምን ወላሂ ቅርብ ጊዜ በዚሁ በእኛ ሀያት አስታውሳለሁ፣ እስትንጃ ስንሄድ፣ ሽንት ቤት ስንሄድ፣ ሃይላንድ ይዘን ስንሄድ ይስቁብን ነበር ካፊሮች ማለት ነው። ሙስሊም ምን አጣቢ እያሉ ነበር የሚጠሩ ማለት ነው። ዛሬ ግን የተሻለ የሚባለው አካል በዚህ ላይ ያዛል። እንደውም ካፊሮች ይህንን ሳያደርጉ እንትን አይሉ አይደል እንዴ? ያኔ ግን ይህንን ፈርቶ ሃይላንዱን ጥሎ የሚሄድ አካል እንግዲህ አስቸጋሪ ነው። ስለዚህ ዛሬ ገና ለገና ካፊሮች እንዲሉኛል ብለን በዲናችን የተቀመጠውን ነገር ማፈር የለብንም። ወንድሞች አደራቸው፣ እህቶችም እንደዛው። ዲን ዲን ነው አይደል እንዴ? ለአላህ ብለን የምንሰራው ከሆነ ሰዎችን ወደ ጎን እንተዋቸው። ዛሬ የሚሳለቅብን አካል ጀነት አትገቡም ብሎ አይጋርደን፣ ወደ ጀሃነም አይነዳን። ስለዚህ አላማችን አላህን ማስወደድ ስለሆነ ኢልቲፋት አያስፈልግም ወደ ግራ ወደ ቀኝ። መቼም አይወዱልንም አይሁድና ነሷራ፣ አላህ ነግሮናል። ተስፋችንን እንቁረጥ። ይህን ነገር ስላላደረግን ይወዱናል ካለን እንቁረጥ ተስፋችንን። ወደ እነሱ ሃይማኖት እስካልገባን አይወዱንም። ስለዚህ ዋናው ሪዷችን ጋያችን አላህን ማስወደድ ስለሆነ ያንን ነው መፈጸም ያለብን ማለት ነው።